Right now I'm here with Adam. አሁን እንግዲህ አዳም ይባላል በማስተርካርድ ኩባንያ የምስራቅ አፍሪካ ቀጠና ኃላፊ ናቸው። እዚህ ስለተገኙልን በጣም አመሰግናለሁ። እንግዲህ የኢኖቬሽን አፍሪካ ዲጂታል ጉባኤን እየተካፈልን እንገኛለን። በአሁኑ ወቅት ማስተርካርድ በኢትዮጵያ ምን እየከወነ ነው? እስኪ በሱን ጀምር። በአሁኑ ወቅት በኢትዮጵያ ያለውን ሁኔታ በመገረምና በተነሳሽነት እየተመለከትን ነው ማለት እችላለሁ። የኢትዮጵያ ኢኮኖሚ በከፍተኛ እድገት ላይ እንደሚገኝ ይታወቃል። ሀገሪቱ በምስራቅ አፍሪካና ከሰሃራ በታች አፍሪካ የተለያዩ መስኮች ላይ ቀዳሚ ለመሆን ችላለች። እናም ማስተርካርድ በዚህ ሀገር ምን እያከናወነ ነው ስትል ለጠየቀኝ ወደ ኢትዮጵያ የሚመጡ የውጭ ሀገር ዜጎች የማስተርካርድ አገልግሎትን እንዲጠቀሙ እያደረግን ነው። እዚህ የውጭ ሀገር ዜጎች ማንኛውንም ነገር ሲገዙ በማስተርካርድ በኩል እንዲከፍሉ እናደርጋለን። ስለዚህ ንግድን በማሳለጥና የውጭ ሀገር ዜጎችን ወደ ኢትዮጵያ በመሳብ የበኩላችንን እየተወጣን ነው። As we look forward, and particularly some of the areas I was discussing this morning as part of the innovation or the IAD conference, Mastercard's been investing heavily within the sub-Saharan region and East Africa in particular. የወደፊቱን ስንመለከት ደግሞ ቀደም ሲል በተካሄደው ውይይት ላይ እንዳብራራሁት ማስተርካርድ ከሰሃራ በታች አፍሪካ በተለይ ደግሞ በምስራቅ አፍሪካ በሰፊው ኢንቨስት የሚደረጉ የሀገራቱን ኢኮኖሚ እድገቶች የማገዝ እቅድ አለው። ስራችን ሁሉን አካታች ይሆን ዘንድ እየሰራን ነው። እንግዲህ አካታችነት ሲባል በፋይናንስ፣ በኃይል ምንጭና በትምህርት አቅርቦትም ሰንሰለት ውስጥ ሊሆን ይችላል። ለምሳሌ የፋይናንስ አካታችነትን ብንወስድ የአርሶ አደሮች ኔትወርክ የተባለ ፕሮግራማችንን መመልከት እንችላለን። ይህ ፕሮግራም 50 ሺህ የሚጠጉ አርሶ አደሮችን ያቀፈ ሲሆን የሚሰራውም በዩጋንዳ፣ ታንዛኒያና ህንድ ነው። To the buyer, to the ultimate end user, so that they get a fair price. So we bring transparency to the marketplace through automation and digital. ዋነኛ ተግባሩም አርሶ አደሮችን ከምርት ተጠቃሚዎቻቸው ጋር በማገናኘት የግብርና ምርቶቻቸውን በደህና ዋጋ እንዲሸጡ ማድረግ ነው። የገበያ ስነ ስርዓቱም ይበልጥ ግልጽነት የሰፈነበት እንዲሆን ያደርገዋል። በቀጣይ ከ2 እስከ 3 ዓመታት 1 ሚሊዮን አርሶ አደሮችን በፕሮግራሙ ስር ለማቀፍ እቅድ ይዘናል። ግብርና በኢትዮጵያ ያለውን ትልቅ ስፍራ ከግምት ውስጥም በማስገባት ይህ ፕሮግራም በሀገሪቱ ከፍተኛ ትኩረት የሚያገኝ መሆኑን መገመት ይቻላል። እንግዲህ እንዲህ ባሉ ስትራቴጂዎችና የፈጠራ አካሄዶች ነው ሰዎችን ከኢኮኖሚ እድገት ትሩፋት እንዲቋደሱ የምናደርገው። በዚህም ኢኮኖሚው ራሱ በይበልጥ ማደጉ አይቀርም። ይህ ደግሞ የማስተርካርድ መለያው ነው። እዚህ ጋር አንድ ጥያቄ ላንሳሉት። መቼም ከኢትዮጵያ ሕዝብ ውስጥ 80% የሚሆነው በገጠራማ አካባቢዎች እንደሚኖር ያውቃሉ ብዬ ገምታለሁ። ከዚህ በላይ የባንክ አገልግሎት የማይጠቀመው ሕዝብ ቁጥርም በእጅጉ ከፍተኛ ነው። Is tremendously huge. That means just the basic paperwork-based banking, system. People don't use that. They are cash and just hand to hand. የባንክ አገልግሎት ስል ደግሞ መሰረታዊ የሆነውንና ያልተራቀቀውን አገልግሎት ማለት ነው። እርሱንም ቢሆን ግን የማይጠቀሙ በርካቶች ናቸው። አሁን ደግሞ እያወራን ያለነው በዲጂታል ቴክኖሎጂ ተጠቅመው ህዝብን በፋይናንስ ስርዓት ውስጥ ስለማካተት ነው። So Mastercard for me is, I know it's a financial institution, but for me Mastercard is also a tech based in tech enabled ማስተርካርድ እኮ የፋይናንስ ኩባንያ ቢሆንም የአገልግሎት መሰረቱ ቴክኖሎጂ መሆኑ ይታወቃል። እኔም ራሴ በምዕራቡ ዓለም ስለምኖር የፋይናንስ ስርዓት ከቴክኖሎጂ ጋር ያለውን ቁርኝነት እረዳለሁ። ታዲያ እናንተ 80% ህዝቧ የኤሌክትሪክ ኃይል ሆነ የስልክ መስመር በሌለባት ገጠር ውስጥ በሚኖርባት ኢትዮጵያ የፋይናንስ አካታችነትን እንዴት ነው ልትተገብሩ ያስባችሁት? this tailored kind of approach to bring to consider all that broader population in mind to bring you solution in this payment system and beyond. So I think if we start with the overall economy and all those citizens that sit within it, ultimately we believe in interoperability. ኢኮኖሚውን ጠቅልል አድርገን እንመልከት። በስሩ የሚገኘውንም ህዝብ እንደዚያው ዲጂታል ክፍያ ስነ ስርዓት ይመሰረት ዘንድ የቴክኖሎጂ ትስስር እንደሚያስፈልግ እናምናለን። በአንዲት ሀገር ውስጥ የትስስር መመስረት ከቻለን ህዝቡ በፋይናንስ አካታችነት የሚያገኘውን ጥቅም ተቋዳሽ ይሆናል ማለት ነው። የሀገሪቱ እድገትም ይጨምራል። ከሰሃራ በታችና በምስራቅ አፍሪካም እያደረግን የምንገኘው ይህንኑ ነው። አንተ ወደ አነሳኸው የኤሌክትሪክ ኃይል አቅርቦት የሌላቸው ገጠሮች ስንመጣ በአንድ ስፍራዎች ነዋሪዎች ለትምህርት ቤት ክፍያ የሚፈጽሙበትን ስነ ስርዓት መዘርጋታችንን በግልጽ ልጀምር።
እንግዲህ በዚህ ስነ ስርዓት የፋይናንስና የትምህርት አካታችነት ነው ያስፈጸምነው። ልክ እንደዚህ ሁሉ የኤሌክትሪክ ኃይል አካታችነት የስራችን አካል ነው። ለምሳሌ በዩጋንዳ ኢምኮፓ ከተባለ ኩባንያ ጋር በመተባበር በገጠራማ አካባቢዎች የፀሐይ ብርሃን ወይም ሶላር ባትሪዎችን የሚተክሉበትን መንገድ አመቻችተናል። በዚህም እንደ ገጠራማ አካባቢ ነዋሪዎች የቤት አምፖል ያሉ የኤሌክትሪክ ኃይል ትሩፋቶች ያገኛሉ። ፍላጎታቸውም እየጨመረ ሲመጣ ደግሞ የቴሌቪዥንና የማቀዝቀዣ ይሸጋገራሉ። ይህ ሁሉ የሚሆነው ግን በማስተርካርድ ክፍያ አገልግሎት በመጠቀም ነው። We actually launched a program in Uganda last year with a fintech company called M-Copper, where actually we're providing in association with. ስለዚህም የኤሌክትሪክ መሰረተ ልማት ማሟላቱ ከባድ መሆኑ የሚካድ አይደለም። በተለይ ደግሞ እንደ ኢትዮጵያ ህዝቡ በሁሉም ቦታ አካባቢዎች በስፋት የሚኖርባት ሀገር የባሰውኑ ከባድ ነው። ቢሆንም ግን እንደዚህ አይነት መፍትሄዎችን በማምጣት አገልግሎትን መስጠት ይቻላል። በኡጋንዳ የሰራነውን በመላው ቀጠና ለማስፋፋት አቅደናል። Maybe power a refrigerator, a television and so forth. And this is all on the back of Mastercard QR payment technology to allow the individuals effectively to pay as you go, meaning that infrastructure that would be incredibly challenging to lay down, particularly in an economy such as Ethiopia, which is very much dispersed. You know, everyone is dispersed across the country. There aren't sort of clear lines of habitation. Yep. It means that on demand and where it's required, those kind of solutions can be deployed. And as I say, that's something we brought into Uganda that we would be looking to scale across the entire region. Absolutely. That's actually I'm a very serious advocate when it comes በጣም ልክ ነው። መሰረተ ልማትን ታሳቢ የሚያደርጉ የቴክኖሎጂ አካሄዶችን እኔ በእጅጉ ደግፋለሁ። በስራ ሂደታችን መሰረት ልማት ያልተሟላለት ሰፊ ህዝብ ተደራሽ ካልሆነ በከተማዎች ውስጥ ብቻ ተሰማርቶ ትርፍ ወደ ማግኘት የመሄድ እድል ሰፊ ነው እና መሰረተ ልማት ከባድ ትኩረትን ይሻል። ለምሳሌ አንድ አርሶ አደር በገመድ አልባ ኔትወርክ አማካኝነት ተንቀሳቃሽ ስልኩ የተለያዩ አገልግሎቶችን ማግኘት ይችላል። ነገር ግን ይህ አርሶ አደር ስልኩን ቻርጅ ማድረግ የሚችልበት ሁኔታ ከሌለ ምን ዋጋ አለው? ሰዎች እኮ ስልካቸውን ቻርጅ ለማድረግ ብቻ ከ20 እስከ 30 ወይንም ከ20 እስከ 25 ኪሎ ሜትር ይጓዛሉ። እናም ከስር መሰረት ያለውን ችግር ሳይቀርፉ በስልክ ብቻ ዲጂታል አገልግሎቶችን ለመስጠት መሞከር የሚያስኬድ አይመስለኝም። ስለዚህ ወደ ኢትዮጵያ የሚመጣ ማንኛውም የዚህ ዘርፍ ኩባንያ የመሰረተ ልማት እጥረት ያለበትን ህዝብ ታሳቢ ማድረግ ይኖርበታል ብዬ አስባለሁ። this solution has to incorporate that kind of population in mind. I think you're spot on. Exactly as we've done on the educational side, we're ensuring that parents, because they can interact with the system. በጣም ትክክለኛ ሐሳብ ነው። በትምህርቱ ዘርፍ እንደሰራነው ልጆቻቸው ሩቅ ቦታ የሚማሩ ወላጆች በዚያው በስራ ገበታቸው ላይ ሆነው ለትምህርት ቤት የሚከፍሉበትን መንገድ አበጅተናል። በቃ ስራችን ይሄው ነው። ሀገሪቱን ማሳለጥ እንፈልጋለን። ቴክኖሎጂም ይህ እኮ ነው ዓላማው። እሺ አዳም አመሰግናለሁ። Thank you very much for your time. Thank you so much. Thank you. All right. Africa White ተመልካቾች በሼራተን አዲስ ሆቴል ከሚገኘው ጊዜያዊ ስቱዲዮ ያደረስናችሁ ነው። ኢኖቬሽን አፍሪካ ዲጂታል ጉባኤ በዚህ እየተካሄደ ነው። እዚህ ከጎን የሚገኙት ደግሞ የኢቲሳላት ለተባለው የአቡዳቢ የቴሌኮም ኩባንያ ዋና ስራ አስፈጻሚ ናቸው። ሀተም ዳውደር ይባላሉ። እዚህ መጥተው ቃለ መጠይቅ ለማድረግ ስለፈቀዱ በጣም ነው የማመሰግነው። እስቲ ኢቲሳላትን ያስተዋውቁ። ኢቲሳላት በመካከለኛው ምስራቅና በሰሜን አፍሪካ በግዝፈቱ ቁጥር 1 የሆነ የቴሌኮም ኩባንያ ነው። በ16 ሀገራት ውስጥ እንሰራለን። ቀደም ብዬ በተጠቀስኳቸው ቀጠናዎች እንዲሁም በምዕራብ አፍሪካ የኢትዮጵያን ገበያ ለረጅም ጊዜ ስንመለከተው ቆይተናል። አሁን ደግሞ ገበያው ለውጭ ኢንቨስተሮች ክፍት ለመሆን ተቃርቧልና እኛም የዛ አካል ለመሆን በእጅጉ ተነሳስተናል። እንደ ኢትዮጵያ ባለ የመሰረተ ልማት ሽፋኑ አናሳ በሆነበት ሀገር ያላችሁ ልምድ ምን ይመስላል? በቴሌኮም መሰረተ ልማት ረገድ ይዛችሁ ለመምጣት ያቀዳችሁት አዲስ ነገር ምንድን ነው? በዚህ ጀምር። The new value proposition that you're bringing here in the telecom infrastructure sector. Actually, the new technologies that are coming now አሁን እየመጡ ያሉት ቴክኖሎጂዎች በመደበኛና ተንቀሳቃሽ ስልክ ግንኙነት መካከል ያለው ልዩነት በእጅጉ ያጠበቡት ነው። ከዚህ ቀደም የብሮድባንድ አገልግሎትን በመጀመሪያ በመደበኛ ከዚያ ደግሞ በተንቀሳቃሽ ስልክ ነበር ማቅረብ የሚቻለው። አሁን ግን ከ4G እና 5G ቴክኖሎጂዎች መምጣት ጋር ተያይዞ ብሮድባንድን ወዲያውኑ በተንቀሳቃሽ ስልክ ማቅረብ ይቻላል። ይህ ደግሞ እንደ ኢትዮጵያ ላሉ ሀገራት ተመራጭ ነው። ይህ ማለት ከፍተኛ ቁጥር ያለውን ህዝብ በፍጥነት በኢንተርኔት ማስተሳሰር ይቻላል ማለት ነው። ይህ ደግሞ ህዝቡን ከዓለም አቀፉ የዲጂታል ማህበረሰብ ጋር ያስተሳስረዋል። world class fast
connectivity that allows them to be part of the global community, to do more, be involved in e-commerce nationally and internationally, to be part of a whole national and global digital community that is connected throughout the world. እንዴት ያለውን አዲስ ቴክኖሎጂ ነው በኢትዮጵያ ተገብሮ ያሰባችሁት? በዚህ ጀምስቲ እንግዲህ በዚህች ሀገር ከገባን በ4G እና በ5G ኔትወርክ ላይ ያለን ልምድ ወሳኝነት ይኖረዋል። በሳውዲዋ የሚና ከተማ የመጀመሪያውን የ4G ኔትወርክ የዘረጋ ነው እኛ ነን። 5Gን ደግሞ በአረብ ኤሚሬትስ እና በሌሎችም ስፍራዎች እየሞከርን ነው። በእነዚህ ቴክኖሎጂዎች ረገድ በቀጠናው ብቻ ሳይሆን በዓለምም ፈርቀዳጆች ነን ማለት ይቻላል። እነዚህን የኔትወርክ ግንባታዎች በማካሄድ ባደጉትም በታዳጊም ሀገራት የዳበረ ልምድ አለን። ለምሳሌ በግብጽ የ4G ኔትወርክ ዘርግተን ውጤታማ ሆነናል። በሞሮኮና በአንዳንድ የምዕራብ አፍሪካ ሀገራትም እንደዚያው። ስለዚህ ከእውቀትና ልምድ በተጨማሪ ለዘርጋታዎች የሚያስፈልጉትን ቁሳቁስ ከሚያመርቱ ኩባንያዎች ጋር ያለን የጠበቀ ግንኙነት ተመራጭ ያደርገናል። Few markets in West Africa where we have implemented 4G technology very successfully. So we now have the know-how, the expertise, and the relationship with all the manufacturers of the different components of these networks to be able to put together very fast, a very efficient network. Okay, sure. So Ethiopia has a different landscape and demographics. We're going to get to that next. እንግዲህ የኢትዮጵያ ሁኔታ ለየት የሚል ይመስለኛል። ግን እርሱን በኋላ እንመለስበታለን። የኢትዮጵያን ሁኔታ ለማላመድ እንዴት አይነት የገበያ ጥናት አድርጋችኋል? ከዚህ ጋር ተያይዞ ከኢትዮጵያ ጋር የሚመሳሰል ሁኔታ ባላቸው ሀገራት ውስጥ ሰርታችሁ ታውቃላችሁ? ግብጽና ሞሮኮን ጠቅሳችሁልኝ። ግን የእነርሱ ሁኔታ ከኢትዮጵያ ጋር የሚለይ ይመስለኛል። Even if we look at the Middle East, so we have mountainous. So for example, if you're የኢትዮጵያ ሁኔታ ስትል እያመላከትክ ያለው ተራራማ መልክዓ ምድርን ከሆነ የመካከለኛው ምስራቅም ተራራማ ነው። በምዕራብ አፍሪካም ቢሆን ወጣ ገባ ያልበረታባቸው ተራራማ አካባቢዎች አሉ። እኛ ካለን ቴክኖሎጂ አንፃር ግን ለምሳሌ ከአንድ ተራራ አጠገብ ገመድ አልባ የሞባይል ኔትወርክ ምንጭ ማስቀመጥ እንችላለን። ከዚህ በተጨማሪ ሳተላይቶችንም እንጠቀማለን። ከሳተላይት አቅራቢዎች ጋር የአጋርነት ውል ስላለን የማስተላለፊያ መስመሮች በሌሉባቸው አካባቢዎች ላይ ሳተላይቶችን እንጠቀማለን። ይህን ደግሞ በበርካታ ስፍራዎች ተጠቅመነው ውጤታማ next site or the next base. We can use also satellite for backhaul, and we have used that in a number of our markets, and it works very well. የሚገርሙት ቀጣዩ ጥያቄ እሱ ነበር። የኢትዮጵያ ሁኔታ ለየት ይላል ስል ኢትዮጵያ የህዝብ አሰፋፈር ሁኔታ ለማመላከት ነበር። በኢትዮጵያ 80% የሚሆነው ህዝብ የሚኖረው የኤሌክትሪክ ኃይልም ሆነ የስልክ መስመር በሌለባቸው ገጠራማ አካባቢዎች ነው። እርሶ ሳተላይትን እንጠቀማለን ብለዋል። ከዚህ በተጨማሪ ይህን ችግር እንዴት ነው ልትፈቱት ያሰባችሁት? Power grid, we are using a number of sources from using የተለያዩ ታዳሽ ኃይል ምንጮችን እንጠቀማለን። በአንዳንድ ቦታዎች የፀሐይ ብርሃን ኃይል፣ በአንዳንዶች ደግሞ የነፋስ ኃይል። ለጊዜው ቴክኖሎጂ ምስጋና ይግባውና እያንዳንዱ ስፍራ የሚፈልገው ኃይል ከድሮው ጋር ሲነጻጸር አነስተኛ ነው። ስለዚህ በትንሽ ኃይል አንድ ስፍራን ማዳረስ ይቻላል። በከተሞች ደግሞ በነዳጅ የሚሰሩ የቴሌኮም ባትሪዎችን እንጠቀማለን። ነዳጃቸው ባለቀ ቁጥርም እየሄድን እንሞላቸዋለን። ስለዚህም ለኤሌክትሪክ ኃይል ችግር ምንጊዜም ቴክኖሎጂያዊ መፍትሄ አለው። የኤሌክትሪክ ኃይል ድሮ ነው እንጂ አሁን ትልቅ ችግር አይደለም። ምክንያቱም አሁን ያለው የባትሪ ቴክኖሎጂ አስተማማኝ ነው። ባትሪዎቹን መትከሉና መከታተሉ ምናልባትም ወጪው ትንሽ ከፍ ያለ ቢሆንም በሌሎች ሀገራት ሞክረነው ስኬታማ ሆኗል። Power is not the big issue that used to be a few years back, because now with the battery technologies we can have battery grids that last a site for several days until we can replenish them again. So this is sometimes has a bit of additional cost, but is fully doable and is something that we have done in other markets. Absolutely. So when do you envision? I know things are moving fast here and then በዚህ ሀገር ሁኔታዎች በፍጥነት እየተለዋወጡ ገበያውን ለውጭ ኢንቨስተሮች ክፍት የማድረግ ነገርም እውን እየሆነ ነው። ታዲያ ገጠራማ አካባቢዎችን ጨምሮ በሀገሪቱ ሙሉ አገልግሎት ለመስጠት ያቀዳችሁት መቼ ነው? When do you expect this full scale service including the off grid coverage and everything? What is your timeline to have full service? Look, in markets where we have entered as greenfields, እንደ ኢትዮጵያ ባሉ ሀገራት እቅዱ የሚታቀደው የሥራ ፈቃዱ ከተገኘበት ጊዜ አንስቶ ሰፋ ያለ አካባቢ እስከተዳረሰበት ጊዜ ድረስ ነው። ፈቃዱ ከተገኘበት ጊዜ ጀምሮ የሀገሪቱን ዋና ዋና ከተሞች ለመሸፈን ከአንድ ዓመት ያነሰ ጊዜ ነው የሚፈጀው። ከዚያም ከ2 እስከ 3 ባሉት ዓመታት ገጠሮቹንም መሸፈን ይቻላል። ይህ አንድ አካሄድ ነው። saying go until you're covering
all the, let's say, the cities and the towns, you can get that fast within a year. And then over 2, maximum 3 years, you're then able to cover all the smaller communities as well. በሌላ አካሄድ ደግሞ ከኢትዮ ቴሌኮም ጋር በጋራ ልንሰራ እንችላለን። በዚህ ሁኔታ እኛ ቴክኖሎጂዎቻችንንና ልምዳችንን ለኢትዮ ቴሌኮም እናካፍላለን። በኢትዮጵያ የትኛው አካሄድ እንደሚተገበር ለማወቅ ያስቸግራል። አዲስ የሥራ ፈቃድ ሊሰጥ ይችላል ወይም ኢትዮ ቴሌኮም በከፊል ወደ ግል ሊዛወር ይችላል። In the market in Ethiopia, we are still looking at all options because it seems all options are on the table. So one option is definitely issuing new licenses, but another option would be maybe liberalization or part privatization of Ethiotel, and we'd also be interested to look at that. እስካሁን ስለ መልካም አጋጣሚዎች አውርተናል። በኢትዮጵያ ምን አይነት ተግዳሮቶች ይገጥሙናል ብላችሁ አስባችሁ እንዴትስ ልትወጧቸው ታስባላችሁ? በማንኛውም ነገር አስፈላጊው ነገር የተደራጀ የህግ ማዕቀፍ ነው። ኩባንያችንን ይዞ ለመግባት አዲስ ፍቃድ ከተሰጠን ለምሳሌ ሰፊ የቴሌኮም ክልል ያስፈልገናል። እንደሚታወቀው 4G እና 5G ኔትወርኮች ሰፊ ክልልን ይፈልጋሉ። ለቴሌኮም ኩባንያዎች ክልል ማለት ልክ ለገበሬ መሬት እንደሆነው ማለት ነው። አንድ ገበሬ መሬት ከሌለው ማረስ እንደማይችለው ሁሉ የቴሌኮም ኩባንያዎችም ክልል ከሌላቸው መስራት አይችሉም። ክልል ማለት እኛ በርካታ የሆኑትን ስልኮችና ማሰራጫዎቻችንን የምናገኝበት አየር ማለት ነው። ስለዚህ የሚመለከተው የመንግስት አካል ለኩባንያዎች በቂ ክልል የሚሰጥበትን የህግ ማዕቀፍ ማስቀመጥ ይኖርበታል። ሌላው ደግሞ ኢንቨስት የምናደርገውን ገንዘብ እንዲሁም ዕውቀታችንን የሚገባበት ገንዘብ እንዲሁም ዕውቀታችን የሚገባበት መንገድም በህግ የተደገፈ መሆን አለበት። የከተማ መስተዳድሮችም ለምሳሌ ፋይበር በመንዘረጋበት ወቅት ተገቢውን ትብብር እንዲያደርጉ ማድረግ ያስፈልጋል። ስራችን የተፋጠነ እንዲሆንም የመንግስት አካላት ትብብር ሊያደርጉ ይገባል። በአንዳንድ ሀገራት ተገቢው ትብብር ተደርጎልን ስራችንን በአፋጣኝ ጨርሰን አገልግሎታችንን በፍጥነት ሊዳረስ ይችላል። በአንዳንድ ሀገራት ደግሞ ትንሽ ስራ ለመስራት በቢሮክራሲ ጣጣ ሳቢያ ስንጓተት አስታውሳለሁ። ኢትዮጵያን ስመለከታት ደግሞ ስራችንን የምታፋጥን ሀገር ትመስለኛለች። It's made very easy and we can get the coverage and get going very fast. And in some other markets where the process becomes tedious and very bureaucratic, to be able to do something very simple takes a long time. And I'm hoping, and from what we are seeing, the energy in Ethiopia is going to be one of those countries that streamline the processes and make things very fast. Let me ask you this straight up question. What's your pledge to አንድ ቀጥተኛ ጥያቄ ላንሳ። ዋጋችሁ ምን ያህል ተመጣጣኝ ነው? የአገልግሎት ጥራት እንዳለ ሆኖ በኢትዮጵያ የዋጋ ነገር አሳሳቢ ነው። ምክንያቱም ኢትዮጵያ ቴሌኮም እጅግ ውድ ከሆነባቸው ሀገራት አንዷ ነች። እናም በግለሰብ ደረጃ ዋጋ በእጅጉ ወሳኝ ነው። ምን አይነት የዋጋ ስርዓት አላችሁ? እንዲያው ኩባንያው እዚህ ሀገር ቢገባ በቃሉ መሰረት ዋጋው ተመጣጣኝ ይሆናል። ባይሆንስ ማንን ተጠያቂ ማድረግ ይቻላል? For people, for individuals like me, the value add is, can I have an affordable connection? So what kind of pricing model, what kind of, affordable pricing are you going to bring with your service? I can tell you that today in multiple markets we provide በአሁኑ ወቅት ከኛ ዘንድ የ1 ጊጋባይት አገልግሎት ዋጋ ከ$1 ያነሰ ነው። ይህ ደግሞ ጥሩ የሚባል ዋጋ ነው። የዋጋችን ትልቅ የህዝብ ቁጥር ባላቸውና ከኢትዮጵያ ጋር ተመሳሳይ ሁኔታ ባላቸው ሀገራት ሁሉ የሚተገበር ነው። በዚህ አጋጣሚ ከኢትዮጵያ ጋር ተመሳሳይ ሁኔታ ያላት ሀገር ፓኪስታን ነች። ይህች ሀገር ተራራማ መልክዓ ምድር ያላት ሲሆን በዚህም አካባቢውን በኔትወርክ ለማዳረስ ትንሽ ከበድ ይላል። ነገር ግን እንደ ሳተላይት ያሉ የተለያዩ መንገዶችን በመጠቀም የሀገሪቱን አብዛኛውን አካባቢ እንሸፍናለን። ከዚያም ቢሆን ግን የ1 ጊጋባይት አገልግሎት ዋጋ ከ$1 ያነሰ ነው። ይህም የኢንተርኔትና የስልክ አገልግሎትን ያጠቃልላል። And that includes a lot of even minutes. So this is not only data. It gives you data and minutes as well. ገና ከመጀመሪያው እንደዛ ላይሆን ይችላል። በፍጥነት ግን ወደ አነሰ ዋጋ መድረሱ አይቀርም። Let's say I cannot promise it will be day one, but it will get there very fast. Okay, so one last question, right? I mean, Ethiopia, even 4G coverage is very minimal in the capital city and it barely does. የመጨረሻ ጥያቄ በኢትዮጵያ በመዲናው አዲስ አበባ እንኳን የ4G ኔትወርክ በስፋት አይገኝም። በሌሎች አካባቢዎች ደግሞ ጭራሽ አይታሰብም። ስለዚህ በምን ያህል ፍጥነት ነው ይህንን ኔትወርክ ልታመጡት ያቀዳችሁት? ስለ 5G አውርተናል። ይህንን የኔትወርክ አይነት ደግሞ እኔ በፕሮግራሜ በተደጋጋሚ ዳስሼዋለሁ። በመኖርበት አካባቢ የተተገበረ መሆኑን
ያውቃሉ። ስለዚህ እነዚህ ኔትወርኮችን መቼ ነው የሚመጡት? We can bring it when we bring 4G, we can bring 5G to some areas. The problem with 5G today 4Gን በመናመጣበት ጊዜ 5Gን ማምጣቱ ቀላል ነው። ነገር ግን የ5G ችግሩ የእርሱን ኔትወርክ የሚቀበሉት ስልኮችና ሌሎች መሳሪያዎች ናቸው። የ4G ስልኮች ረከስ ያሉ ናቸው። የ5G ግን $500 እና ከዚያ በላይ ነው ዋጋቸው። that are available in the market are still more in the $500 plus. So that makes it very unaffordable for lots of people. User device is the challenge, or even the 5G infrastructure itself is a challenge, right? No, actually. አይደለም፣ የስልኮቹ ውድነት ነው ዋናው ተግዳሮት። ለምን ካልክ ደግሞ አዲስ ኔትወርክ ለመዘርጋት የሚያስፈልገው ቴክኖሎጂ በቁሳቁስ ደረጃ የተዘጋጀ ነው። አንቴና ቀይሮ ሶፍትዌሩን ማነቃነቅ ብቻ ነው የሚያስፈልገው። የኛ እቅድ የ5G ኔትወርክን መቀበል የሚችሉ ጣቢያዎችን መገንባት ነው። በ5G ላይ የመስመር ዝርጋታውም እንደ ተግዳሮት ሊታይ ይችላል። የ5G መስመር ሲዘረጋ የፋይበር ገመዱ ወደ እያንዳንዱ ጣቢያ መድረስ አለበት። ጥራቱ ግን አስተማማኝ ነው። ኤሚሬትስ ውስጥ ያለው የኢንተርኔት ፍጥነት በሰኮንድ 1 ጊጋባይት ነው። ይህን አገልግሎት ለመስጠት ግን ፋይበሩ ከእያንዳንዱ ጣቢያ ጋር መገናኘት አለበት። ይህን ለማድረግ የሚደረገው ቁፋሮ ደግሞ ህንጻ ከመስራት ይከብዳል። እናም 5G ረዘም ያለ ጊዜን ሊወስድ ይችላል። Digging is much more time consuming than building towers. So while we can do 4G, we can do 1, sometimes 2 hops using microwave and wireless technology until we get to a fiber. With 5G technology, we need to reach directly to the site with a fiber, and that takes a bit of time. That's what I was going to mention because እኔም ይሄን ነበር ስለነበረው እርሶም ይሄን እንዲመልሱልኝ ነበር የምጠብቀው። So it is there, we recognize it. ችግሩ እንዳለ እናውቃለን። በከተሞች ፋይበር መስራት ይቀላል፣ በገጠራማ አካባቢዎች ግን ትንሽ ከበድ ይላል። Different ducts and so on where you can put it to run the fiber over to towns and villages takes a lot more time. all right, good luck Hatem and all the best. Thank you. Thank you.